ሰው የማይቻል ለእግዚአብሔር ነገሪ ግራ ገብቶ ለእግዚአብሔር ይግባ ይጽፋል። ደብዳቤ የጻፍክ እንዲህ ብለህ ጽፋል ደብዳቤው ላይ ይግባኝ ለእግዚአብሔር ደብዳቤው ማለት ነው። ትልቁ ችግር ማለት ነው። አሁንም ኢዳ አለብህ ከኢዳ ጋር 43,000 ብር አንተ ነህ ቶሎና ይጨበጨባል ለጌታ የሚያመልከው ናላጣም እኔን ግን ፈልጎ ለማይ ለማይ ሰማ ቢያቆመኝም ቸንጎ ሰባት ጥብደት እሳቱ ጀምሮ እኔ ግን አልሰልም እልታድዳ ለማያየኝ ለማይሰማኝ ኃይል ለለም አያዋጣኝ ለማያየኝ አስግም ለማይሰማኝ ኃይል ለለም አያዋጣኝ መልከውን አላጣም እኔን ግን ፈልጎ ለማይ ለማይ ሰማ እንዳቆመኝም ሸንጎ ሰባት ጥብነት እሳቱ ጨምሮ እኔ ግን አንሰግም እልታ ድምደማ ለማያየኝ ስግም ለማይ ሰማኝ አይ ለለለው አያዋጣኝ አያዋጣኝ አያዋጣኝ። ሃሌሉያ። እንደት ነህ ልኝ? እግዚአብሔር ይመስገን። ሁሉ ሰላም? ሰላም ለእግዚአብሔር። በፊት እዚህ መጣህ? አዎ፣ ከሁለት ዓመት በፊት መጥቼ ተሰጣ። እስቲ አሜን። አሜን። ከሁለት ዓመት በፊት ዛሬ መጣህ። እሺ፣ እንዲህ በል እስቲ። እኔ በል እኔ ከዚህ በኋላ በማይመጥነኝ ቦታ በመበደር በማይመጥነኝ ቦታ ቁጭ ብዬ ኦዲተር ሆኜ የሲወን በር ሲዘጋ ለኔ ሌቱ ሲነጋ ጠላቴ ሲመሽበት ለሟቹ ሰው በራለት ደሙ ነው ምልክቴ አይገባም ሞት ከቤቴ ያሳረፈኝ ደሙ ነው። ስለዚህ ዘምራለሁ ለጌታ ዘምራለሁ አምልክ ድረስ ገኒ ለሱ ዘም ስሙኝማ መለከት አለብኝ የኢየሱስ ደም በግንባሬ ይፈራኛል ጠላት ከቱ አይገርምም በዘመሬ ባጠገቤሽ በቀኝ አስር ሺህ የጣለለኝ ወኩልለሽ ዙሪያዬ ስሜ በደሙ ታጥሯል ቅዱስ መንፈሱ ይጠብቀኛ ዘምር ዘምራለ አምልክ ሃሌሉያ አሜን። ይኸውልህ አንተ ጮኸት ልንገድ ጸሎት ልንገድ በወረዳ ሆኜ ቁጭ ብዬ የሚሰራው ስራ ስላስጠላኝ ወደ ዞን አስገባኝ ነው። ጌታ እንዲህ አለኝ። ቆይ ጌታ እንዲህ አለ፣ ወረዳውም አይመጥንህም፣ አሜን፣ ዞኑም አይመጥንህም፣ አሜን። እኔ አንተ በምድር ላይ ታላቅ ሰው አድርጌ አቆማለሁ። አሜን። የራስ የሆነ 24 ሰዓት ሚዲያ ቻናል ይኖራል። አሜን። እኔ ያንተ ስም በትልቁ ጽሑፍ ሳየው ማለት ነው ነቢይ ታረቀኝን አየው። የሚያመልከውን አላጣም እኔን ግን ፈልጎ ለማይ ለማይ ሰማ ያቆመኝም ሸንጎ ሰባት ጥብነድ እታቱ ጨምሮ እኔ ግን አልሰግድም እልታዋታለሁ ለማያየኝ ለማይሰማኝ አይ ለለለው አያዋጣኝ ለማያየኝ ለማይሰማኝ አይ ለለለው አያዋጣኝ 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 አያዋ ድገሙናስ የሚያመልከውን አላጣም እኔን ግን ፈልጎ ለማይ ለማይሰማ ያቆመኝም ሸንጎ ሰባት ጥብ ይነድ እሳቱ ጨምሮ እኔ ግን አልሰግድም ወደ ላይ ወደ ላይ ወደ ላይ ለማያየኝ ለማይሰማኝ አይ ለለለም። ሃሌሉያ። ደብዳቤው ስዕል ይዘህ እኔ የምልህ አንተ ዘርጋ እንዲህ በል ዘርጋ እጄን ዘርጋ እግዚአብሔርን በመተማመን የምጠባበቁ በል
እግዚአብሔርን በመተባበር የሚጠባበቁ አያፍሩም። አያፍሩም። አንድ ያን ጥያቄ ምን ይላል? እግዚአብሔርን በመተማመን የሚጠባበቁ ግን ለኢየሱስ እሺ መለከት አለብኝ የኢየሱስ ደም በግንባሬ ይፈራኛል ተናት ከቶ አይገርምም በዘመሬ ባጠገቤሽ በቀኛ ስርሽ እየጣለልኝ ወንፍንሽ ዙሪያዬ ስሜ በደሙ ታጥሯል ቅዱስ መንፈስ እልልታ ነው ዘምር ዘምር አምልክ አምልክ ስገድ ስገድ ለሱ ዘምር የሲኦል በር ሲዘጋ ለኔ ሌቱ ሲነጋ ሲነጋ ጠላት ሲመሽበት ለሟቹ ሰው በራለ በራለ በራለች ደሙ ነው ምልክቴ አይገባም ሞት ከቤቴ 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 እያሳለፈኝ ደሙ ነው ስለዚህ ኢየሱስ ጌታ ነው። እንዲህ በል ዛሬ በል ዛሬ እዳዬ ተከፍሎ እዳዬ ተከፍሎ ታሪኬ ተቀይሮ ታሪኬ ተቀይሮ እኔ ነገ እኔ ትልቅ ቅባት ትልቅ ቅባት ወፍራም ቅባት ወፍራም ቅባት አግኝቶኝ አሜን። ካሁን በኋላ ካሁን በኋላ ኦዲተር ታረቀኝ የሚባል ስም ቀርቶ ኦዲተር ታረቀኝ የሚል ስም ቀርቶ ነቢ ታረቀኝ ሆኜ ነቢ ታረቀኝ ሆኜ ታሪክ አይደለም ተረት የእግዚአብሔር እውነት ብዙ ኃያላት እያሉ ወዶ አዳነኝ በቃሉ አዳነኝ ወደደኝና አወጣኝ ወደ ሰፊ ስፍራ አዳነኝ ወደደኝና አወጣኝ ወደ ሰፊ ስፍራ አዳነኝ ወደደኝና አወጣኝ